የዞኑ ገቢዎች ዋና ቅርንጫፍ ጽህፈት ቤት የስድስት ወራት እቅድ አፈጻጸም ግምገማና የገቢ ንቅናቄ መድረክ የተካሄደ ሲሆን በአፈጻጸሙ ላይ የሚታዩ ጠንካራ እንቅስቃሴዎች መጎልበት እንዳለባቸውና ክፍተቶችም ለቀጣይ መስተካከል እንዳለባቸው የጽህፈት ቤቱ ኃላፊ አቶ ቡዛየው ግርማ ተናግረዋል። በአፈጻጸማቸው ላቅ ያለ እንቅስቃሴ ያደረጉና ኃላፊነታቸውን በታማኝነት የተወጡ ወረዳዎችና ባለድርሻ አካላት ሊበረታቱ ይገባልን ብለዋል። አቶ ቡዛየው በዞኑ የሚገኙ ከተሞች ታዳጊ ከመሆናቸው የተነሳ ማዘጋጃ ቤታዊ ገቢ አሰባሰብ ሂደትን ለማዘመን ትኩረት ተደርጎ ይሰራልን ብለዋል ኃላፊው። በተለይ ከዚህ ከቀጥተኛ ያልሆኑ ታክሶች ጋር ተያይዞ ሰፊ ችግር አለ። በሁሉም መዋቅር ላይ በተለይ ከደረሰኛ አቆራረጥ ጋር ተያይዞ የቫት ደረሰኞችን የማይጠቀም ግብር ከፋይ እንደ ከፋ ዞን በጣም ሰፊ ነው። ቁጥሩ ከጊዜ ወደ ጊዜ እየጨመረ ነው። ሌላው ከክራይ ሰብሳቢነት አመለካከትና ተግባር ጋር ተያይዞ በተቋሙ ውስጥም በተቋሙ ውጭም የሚታዩ ችግሮች እንደ አንድ ክፍተት እንደ አንድ የገቢ አፈጻጸም ማነቆ ተብሎ የተገመገሙ ጉዳዮች ናቸው። በዞኑ ከሚገኙ ግብር ከፋዮች መካከል አቶ ወንድም ወልደ ሚካኤልና አቶ መንግስቱ መንገሻ በሰጡት አስተያየት ግብር ከፋዩ ህብረተሰብ ያሉትን ችግሮች በግልጽ በመወያየትና የመፍትሄ አቅጣጫ ማመላከት እንዲችል የግንኙነት አግባቦች መጠናከር አለባቸው ብለዋል። እንደዚህ አይነት ከመንግስት ተቋማትና ከግብር ከፋዩ ጋር መድረኮች ሲዘጋጁ አንደኛ እንዲህ ግልጽ የሆነ ውይይት ግብር ከፋዩ ከመንግስት ጋር ግልጽ የሆነ መድረክ ግልጽ የሆነ ውይይት ያደርጋል። ያ ግልጽ የሆነ ውይይት ለግብር ከፋዩም ሆነ ለህብረተሰቡ በጣም ጠቃሚ ነው ብዬ አስባለሁ። ግብር ዞሮ ዞሮ ለማን ነው የምለውን ግንዛቤ ህዝቡ ሊያውቅ ይገባል። ግብር ዞሮ ዞሮ ለልማት እንደሆነ በደንብ ትምህርትና የተለያዩ ነገሮች ብሰጣቸው ግብርን ደግሞ መክፈል የሚችሉበት አጋጣሚ ይኖራል ብዬ አስባለሁ። ስራቸውን በአግባቡ ለመከወን የሚያስችል የመሰረተ ልማትና የጸጥታ ተግባራት ትኩረት ሊደረጉ እንደሚገባቸው አስተያየት ሰጪዎቹ አሳስበዋል። ዞኑ የስድስት ወራት እቅድን ሙሉ በሙሉ ማሳካት መቻሉን የገለጹት በጽህፈት ቤቱ የልማት እቅድ ዳይሬክቶሬት ዳይሬክተር አቶ አባተ ገብሬ በቀጣይም ተጠናክሮ መሰራት አለበት ብለዋል። በአንዳንድ ወረዳዎች የሚታዩ የአፈጻጸም ጉድለቶች መስተካከል አለባቸው ያሉት አቶ አባተ ተቋማቱ በሰው ኃይልና በተለያዩ ግብዓቶች መጠናከር እንደሚገባ ማሳስበዋል።